ሰላም ሰላም፣ እንዴት ናችሁ ያቢ ሚዲያ ቤተሰቦች? ዛሬ የስልኮቻችንን አፕሊኬሽን በቀላል መንገድ እንዴት አፕዴት እንደምናደርግ እናያለን ማለት ነው። ሁላችንም የስልካችንን አፕሊኬሽኖች አፕዴት ባረግነው ቁጥር ስልካችን ላይ አዳዲስ ነገሮች የሚመጡትን ይደርሰናል። ስልካችንን ደግሞ አዳዲስ ነገሮች ላይ ይኖሩታል ማለት ነው። አዳዲስ ነገር በሚመጣ ሰዓት የስልካችን ፍጥነቶች፣ ብዙ የቴክኖሎጂ ነገሮች ይደርሰናል ማለት ነው። ስልካችን ላይ ደግሞ አፕዴት ባረግነው ቁጥር ስታክ አይኖረውም፣ የተለያዩ ጥራት ያላቸው ነገሮች ይመጡልናል ማለት ነው። በመጀመሪያ ደረጃ ይህን ቪዲዮ ሁላችሁም ላይክ ማድረጋችሁ እንዳረሱ። አሁን አፕዴት ለማድረግ ሁላችንም ወደ ፕሌይ ስቶራችን ላይ መግባት አለብን ማለት ነው። ፕሌይ ስቶራችን ጋር ከገባን በኋላ እዚች ጋር ሰርች ባር ጋር እንደምታዩት አሁን የቻናላችን ሎጎ ያለበት አንድ የተጫኑታላችሁ። ከዛ እዚህ ጋር ከሚመጡት ውስጥ ማኔጅ አፕ ኤንድ ዲቫይስ የሚለውን አንድ የተጫኑታላችሁ ማለት ነው። ይሁት እንደምታዩት አሁን አፕዴት አቬላብል የሚለውን እዚች ጋር እንድንጫ ነው። አፕዴት ያልሆኑ ሶስት አፕሊኬሽኖች አሉ። ማይክሮሶፍት አለ፣ ቴሌግራም አለ፣ ቲክቶክ አለ ማለት ነው። አሁን እነዚህ አፕሊኬሽኖች አፕዴት አልሆኑም ማለት ነው። አፕዴት ብናደርጋቸው በየጊዜው አዳዲስ ነገሮች እናገኛለን ማለት ነው። ቴሌግራም ላይ፣ ቲክቶክ ላይ፣ ማይክሮሶፍት ላይ በየጊዜው አፕዴት ባደረግነው ቁጥር አዳዲስ ነገር ካምፓኒ በሚለቅ ሰዓት ይደርሰናል ማለት ነው። ስለሆነ ሁላችንም አፕዴት ለማድረግ እዚች ጋር አፕዴት የሚለውን እንጫናለን ማለት ነው። ቲክቶክን አፕዴት እናድርገው። ይሁት እንደምታዩት ሰርች እያደረገልኝ ነው። 54 ሜጋባይት ነው ማለት ነው ቲክቶክ የሚጠቀመው። ያው እዚች ጋር እንደምታዩት እንደዚህ እየሄደልኝ ነው ማለት ነው። አድርጎ እስከሚጨርስ ድረስ እንጠብቋለን ማለት ነው። እኔ እናንተ ለማሳየት ነው እንደዚህ። እናንተ አፕዴት ማድረግ ትችላላችሁ። ካንስል ልለዋለሁ ማለት ነው። እዚች ጋር ያው ካንስል ልለዋለሁ። አሁን ሁሉንም በአንዴ አፕዴት ማድረግ ከፈለግን ያው እዚች ጋር አፕዴት ኦል የሚለውን አንዴ እንጫናለን። አፕዴት ኦል ስንለው በአንዴ ሁሉንም ያደርግልናል። ካንስልም ከፈለግን እንደዚሁ እናደርጋለን ማለት ነው። በነገራችን ላይ አፕዴት ስታደርጉ ተመራጭነት የሚኖረው ኢትዮጵያ ላይ የምትኖሩት ማታ ላይ ቢሆን ተመራጭነት አለው። ምክንያቱም ኢትዮጵያ ላይ ትንሽ ኔትወርክ ያስቸግራል ማለት ነው። ኢትዮጵያ ላይ ኔትወርክ ስለሚያስቸግር ማታ ማታ ብታደርጉት ቆንጆ ነው። ቀንም በምታደርጉት ሰዓት ላይ ጥሩ ዋይፋይ፣ ጥሩ ስፒድ ያለበት ቦታ ላይ ከሆነ ችግር የለውም ማለት ነው። የስልካችሁ ፍጥነት ይኖረዋል ማለት ነው። እንደዚህ በቀላል እያደረጋችሁ አፕዴት ማድረግ ትችላላችሁ ማለት ነው። ከምንም በላይ አፕዴት ብታደርጉ ቆንጆ ነው እና ወደኋላ ልመለስና ሌላ ነገር ላሳያችሁ። እዚህ ጋር ማኔጅ የሚለው ላይ እንግባና እንየው። ማኔጅ ስናደርገውን እዚች ጋር የስልኮቻችን ሙሉ አፕሊኬሽኖች እንደምታዩት ይመጣል ማለት ነው። አፕሊኬሽን ለምሳሌ ፊት ለፊት ላይ የተደበቁት እዚህ ጋር የሌሉት አፕሊኬሽኖች እዚች ጋር ግን ይመጣሉ ማለት ነው። እዚች ጋር እንደምታዩት ይመጣሉ ማለት ነው። የደበቁ አፕሊኬሽኖች ይመጣሉ። ስለሆነ እነዚህን አፕሊኬሽን አንድ በአንድ መክፈት ከፈለጋችሁ እንደዚህ ትከፍታላችሁ። ዲሌት ከፈለጋችሁ ደግሞ እዚች ጋር ማርክ እያደረጋችሁ ዲሌት ማድረግ ትችላላችሁ ማለት ነው። እነዚህ በቀላል መንገድ ማድረግ ነው። ሁላችሁም እንደዚህ እያደረጋችሁ ስልካችሁን አፕዴት ማድረግ ትችላላችሁ። ይህን ቪዲዮ ላይክ ማድረጋችሁ እንዳረሱ። የቢ ሚዲያ ዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳረሱ።